እሺ ምን እኮ በዚሁ ሳልፍ ጎራ በየለ ጠይቅሽ ብዬ አይ ጥሩ ደርሰትሽ እንዴት ሆነልሽ ምንም አይደለም ጥሩ እየደለኝ ነው ያለቀ ነው አይ ጥሩ ደርሰትሽን ስጨርሺ ማሳተም ነው በመጻፍ መልክ ያሰብሽው አይ አይደለም ወደፊት ነው ሆነ ታዲያ ለምን እንደዚህ አናረግም ምን ትወና የተማሩ ጓደኞች አሉኝ ብለሽኝ ነበር አይደል አዎ ጎበዝሽ ናቸው ደግሞ እኔ አንድ ማቀው ልጅ አለ አንቺ ከነገርሽኝ ታሪክ ጋር በጣም ተመሳሳይ ነው ሴት ይፈራል እናንተ ተባብራችሁ እሱ ልጅ ከቀየራችሁት እኔ ፊልማችሁን ለምን ፕሮዲውስ አላረጋላችሁ ስለዚህ የምር ነው መስፍኒ አዎ እንዴ እኔ ፊልም ፕሮዲውስ አረግልሽ እንደዚህ እንደፊንጣም ያዘለልሽ ከሆነ ይሄኛውን ፊልም ብቻ አይደለም ሌላ ሁለተኛ ፊልም ፕሮዲውስ አረግልሻል ይሄ ቃሌ ነው ያ ቀፊነታ ነው እንዴ አይቆጥረብሽ ሳምሪ ባላለሁ ከበቴውን ካቋሚ ያይኝ እንዳልፈኝ አቀም በዚህ ተነሳ በራሴ በጣም ተማመናለሁ በነገራችን ላይ ቲያትር አርት ተማሪ ነኝ ግን ምን ያደርጋል የሚያሰራን ፕሮዲውሰር ጠፋ አሁን ግን ተስፋ የሚሰጠን ነገር አይቻለሁ አንድ ሰው አለ እሱም መቀየር ከቻለን ጓደኛዬ ዳራስና ዳይሬክተር እኔም መሪ ተዋናይ ሆኜ ሰራለሁ ማለት ነው ቤተሰቦቼ ከሀገር ውጭ ስለሚኖሩ ካለ ጓደኞቼ ጋር ነው አብሬም ኖረው ዲያረሳውት ነገር ወንድሊ ሲንቀኝ አሉት እኔ ስንቀው እንጂ ሄሎ ዳብየር መስከን ሰላም ነው ልጅቷ ማውራት ይችላል እንዴት ነሽ እህታችን እንዴት ነህ አለ እና የተባባልነውን ነገር ትፈጽማላችሁ ተስማምተናል ስለዚህኛ ማድረግ እንችላለን ማድረግ ሳይሆን እንደ አንድ ኢትዮጵያዊ ስናስብ ኢትዮጵያ ሁሉ ነገር አላት ያጣነው ያስተሳሰብ ልዕልናችን ነው አስተሳሰብ ላይ መስራት አለባችሁ ያ ማለት ምን ማለት ነው እናንተ አንድ ሰው ስትለውጡ ያ የለወጣችሁ ሰው ደግሞ ሌላ አንድ ሰው ሲለውጥ እንደዛ ያለሽ ነው ሀገር የምትለወጠው ስለዚህ እኛ በፈለግነው መንገድ አንድ ትራንስ ማጥናት እንችላለን ማለት ነው ለጊዜው የትምህርት ካሪኩለማችሁን ወደዛ ወደ ጎን ተውትና እናንተ ለዓላማችሁ ምን ያህል መጓዝ እንደምትችሉ አሳዩ ስለናም ሰከናለን ለናደሪ ራሲን ይቀይርኩ እንዳይርቀኝ አድርጓለሁ ሴት እኮ ነኝ መቼም አላጣም ምን ማለት ነው ጥቁር በጥቁር ለብሶ መሄድ? እንዴ? ምንድነው ቀብር አስፈጻሚ ድርጅት መስሎ መሄድ? እንዴት ነው ልጁን ልትቀይሩት የምትችሉት በዚህ አይነት አለባበስ?
አይደለም እኮ መስፍኔ፣ ጥቁር ስለሚያምርባት ነው። ሺ ጊዜ ይመርባት። እኔ ፊልማችሁን ፕሮዲስ አደረግላችኋለሁ ብዬ ቃል ገብቼ የለም እንዴ? ልጅቷ ምን ታርገው? ልጁ ሲጀመር ሴት ይፈራል። አስተዳደጉ ላይ ችግር ሳይኖርበት አይቀርም። አዎ፣ በስህተት መንገድ ነው ያሳደግነው። እኔ የምለው መስፍኔ፣ ይሄ ልጅ ዘመድህ ነው እንዴ? አሁና የገዛ ዘመድ ያውንም ወንድሜ ነው። ወንድሜ ማለት ያው አንድ ኢትዮጵያዊ ዜጋ እስከሆነ ድረስ ወንድሜ ነው። እንዴ ሙዚቃውን አልሰማሽም እንዴ? አዳም ወንድሜ፣ አንቺም እህቴ፣ ዘራ ያጸድቅ ሲል አልሰማሽውም እንዴ? አንድ ዜጋ ለምን አይሆንም? ወንድማችን ነው። ሜዳ ላይ ሲወርቅ ዝም ማለት የለብንም እንዴ? ለምንድን ነው ችግኝ መትከል እያማረው እራሱ እንደ ችግኝ ተተክሎ ሲቀር ዝም የምንለው እንዴ? ዘር መትከል አለበት። ቆሞ ቀር ሲሆን አያሳዝንሽም? እንደ አንድ ዜጋ ልብሽን አይነካሽም? ልብ አልኩ አእምሮ ማለቴ ነው። ይቅርታ አድርጊልኝ። ሞክር አይደለም እናረጋለን። በያንቺ ልጅ እናረጋለን። በይ እርግጠኛ ካልሆንሽ እኮ ተሸንፈሻል ማለት ነው። እሺ በቤት ይቀደምከኝ። ድንኳን ሰባሪ ሆንኩብሽ አይደል? ውጤቱን እኮ ለመስማት ካለኝ ጉጉት አንጻር ነው። ዛሬስ መስፍኔ በጣም ጥሩ ነው። ቢጫ በጥቁር ከሆነ ለብሳ ሄደችው። ቢጫ በጥቁር? አዎ ቢጫ በጥቁር። ሰርታ አፈረሰችው። ቢጫ እኮ ተስፋ ነው፣ ጥቁር ደግሞ አፍራሽ ነው። ተስፋ የለህም ለማለት ነው? ወይኔ መስፍኔ ተው እንጂ። ለምንድን ነው እንደዚህ የምታደርጉት? ልጁ ጥቁር ነገር አትራክት አያደርገውም አልኩሽ አይደል? ሰርሙ ጥቁር ስለምትወድ እኮ ነው። ደግሞ ያምርባታል። አይ አትውደጂ ቢያት። እሺ በቃ ለምን እንደዚህ አናደርግም? የጻፍኩትን ድርሰት እሱን ፕሮዲስ አድርግልኝ። አይ እንደዚህ አልተነጋገርንም፣ ውላችን እንደዚህ አይደለም። የተነጋገርነው እናንተ ልጁን መቀየር ከቻላችሁ ፊልሙን ፕሮዲስ አደርግላችኋለሁ ነው ያልኩት። እኔ ቃሌን አላጥፍም፣ እናንተም ደግሞ ቃላችሁን አትጠፉ። ቃሌ ማፍረስ ጉዳይ እኮ አይደለም እና ልጁ ትንሽ ይከብዳል፣ ለዛ ነው። አያስቸግርም፣ መሞክር ነው። ሞክሪ ቢያት እንጂ። ወይ ደግሞ ለምን ቁምጣ ነገር አድርጋ አትሄድም? ቁምጣ አላታው። ዓለምን እንደዚህ ግልብጥብጥ ያረጋት የሴት ልጭን ነው። ቢል ክሊንተን ነው የአሜሪካ ፕሬዝዳንት ነው። ምንድን ነው ያደረገው? ጭን አይቶ አልጋ ላይ ተጫነ። ይኸው አይገርምም? ይህ ሀሳብ አልመጣልኝም ነበር። ጥሩ ሀሳብ። ጋር መቀመጥ እችላለሁ? አይቻልም። ምን ችግር አለው? ይሄ የስራ ቦታ ነው፣ እሱ ነው የከስተመር ቦታ። ምን ችግር አለው? አይቻልም። ምን የኔ ጌታ? የኔ ጌታ አትበይ። ደግሞ ምን አደረግኩኝ አሁን? አንቺ አይደለሽም እናቴ ማለች። ምን ችግር አለው? አሁን ጨርሰናል፣ መሄድ ትችያለሽ። እኔ ሳምሪ እንኳን በዚህ በማንም ተሸንፍ ያላቅ።
እዛ ከሆነ ፎቶ ለማየት ነው። ይታያል እዛ ጋር አፍንጫ ጋር ይመስለኛል። ትንሽ ኤዲቲንግ ቀረዋል። ምንም የሚቀረው ነገር የለም። ራስ ይሰራሉ። አንቺ እዛ ጋር ተቀመጭ። ይሄን አለምትዩ አስተካክያለሁ። ያው እሺ፣ በእናትህ አፍጥነው። ጓደኞቼ ይጠብቁኛል። እሺ እናቴ ለኝ በእናትህ አትበይኝ። እሰራለሁ እዛ ጋር ሂጂ። እዛ ጋር ተቀመጪ። አይቻለም እዚህ ጋር መቀመጥ። ይመስለኛል እስካሁን አልጨረስኩም። ያው አስተካክዩ። ይሄኛው ግን ከለሩ አልተመቸኝም። እሺ እኔ እንጃ እኮ ብላክ ይሆንልሽ። የድሮ ሰው ነሽ እንዴ? በቃ እዛ ጋር ሂጂ አልኩሽ እኮ። በእናትህ እስቲ በስነ ስርዓት እንኳን አውራኝ። እናት የለኝም። በእናትህ አትበይ። ያው ጨርሻለሁ። ፕሪንት ማድረግ ብቻ ነው። ግቢ። እኔ ምሮ በቃ ፎቶ መነሳሰራችን ነው ይቀር ማለት ነው። ምኑ ገርሞሽ? በዚህ አይነትማ ገና ባላችን ሳይሆን አይቀርም። አንቺኛው ከብዶሻል። ምን ሳምሪ እኮ ነኝ አይደለም። አንድ ሳራ ካሜራ ማን ይቀርና ማንንም ወንድ ማንበረከክ ስለነኝሽ ደሞ አሳየዋለሁ። ለሱም ቢሆን ሳይኮሎጂ ተማሪ ነሽ እንዴ? ጨዋታውን ሁሉ ምታሸነፈው ያደረግሽው እኮ ባክሽ። ታትሰው ወንድ ሲነቃ ስለማትወድ ነው። በቃ እሺ፣ እናንተ ጓደኞቼ ናችሁ አይደለ? በቃ ነገ እንሞክር። ከነገ በኋላ ላስቸግራችሁ። ምንድነው የምንሞክረው? ማለቴ በቃ ነገ ፎቶ እንነሳ። ሲጀመር አንቺ በዛ ልጅ ከተለከፍሽ ቀን ጀምሮ ያን ፎቶ ቤት ሳንረግጥ ዋልንበቀን አለ። በእናታችሁ በቃ የመጨረሻ ታውቃችኋል። እያስለመናችሁ ነው እኮ። ወይ ጉድ! ልጁ ሲጀመር ሴሴ ወባ እንደያዘው ሰው እንዴት እንደሚንቀጠቀጥ አላየሽም? ልብ ብላችሁ አይታችሁታል። ግን ላብ በላብ እኮ ነው የሚሆነው። እኔ አይነ ጥላው ካልተገፈፈ መቼም መቼም አይደለም ወንድ ሆነሽ እህቱ ብትሆኝ ለራሱ አይነካሽም። እውነት አልገባችሁ? ማያችሁ አይደለ? እኔ ወድጄ ወይ አፍቅሬ አይደለም እየተጃጃልኩ ያለሁት። እልህ ስላሳዘው እልህ የጥግ እንደሆነ ላሳየው ስለምፈልግ ነው። እንዴ እንዴት ነው? አለሽ? ሰላም ነው? አሉልሽ። ጠፍተሃል? ምንድን ነው? ምን እባክህ ስራ አዛርጎኛል። አሁን ራሱ ወንድምህ እስከ የት አድርገው ሲለኝ ነው የመጣሁት። እሱ ባይ ራት መጣም ነበር ማለት ነው? አረ ቀለል አድርገው፣ እግረ መንገዴን ሳልፍ ላይ ብዬ ነው። እንዲህ ሴት ላይ አፍተጠየው አልክኗ። ሴት ምን አንፈራለሁ ምትለው? ይህ እኮ ስራ ነው፣ ግዴታዬ ነው። አይሆን ሆነ እንዳናገኝ ብቻ ሴቶቹን ነው። ጊዜው ያስፈራል። ተጠንቀቅ። እሺ ይጠነቀቃል። ይልቅስ ከሚመላለሱት አንዷን አፈፍ ብታደርግ ነው የሚሻል። ከዛስ? ከዛ ማያየ ትጨምራል። ስንት ጃምቦ? እድሜ ልክን እንዲህ እየቀለድክ ልትኖር? ይህ ጁስ ምናምን መሰለ እንዴ? ምን የመሰለ ዝንጀራ ላይ እንዳቋረጥ ከኝ ብታውቅ። ልጄ ውሸት አዳብት አድርጎብሽ ጭራሽ አልጋ ላይ ቁጭ ብለሽ ብቻሽን ማውራት ጀምርሽ። ምነው አባትዬ
አየኔ ልጅ ውሸትሽ እኮ ከራስሽ በላይ ብልጦ ሊያሳጥርሽ ነው። ማለት ከኔ ቁመት ለማንኛውም ብቸኝነት አልሰለችሽም እንዴ ወደኛ አትመጪም? አባ እሱማ የማይሆን ነገር ነው። ወይ ከፈለጋችሁ ራሳችሁ ነው። ማን ነው አባት? እኔስ ወይ እኔ ወይስ አንቺ? እኔ ግን ልጄ ነኝ። ብር ልኬልሻለሁ መቼም እሱ አያየኝም ብለሽ። ውይ አባዬ አታስብ፣ አንተ ባታየኝም እኮ የላይኛ ያየኛል። ስለዚህ የሚያሰጋ ነገር የለም ማለት ነው። ቻው የኔ ቆንጆ። ዛሬ ፎቶ መነሳት የለም እንዴ? ምን ነው? እንደውም ሁለተኛ ፎቶ የሚባል ነገር ነው ማልነሳው። ውይ ገላገልሽ። እኔ ራሱ ካንቺ ጋር መሄድ ለምጬ አንዴ እንደዚህ እያልኩ ግራ ተጋብቼ ነበር። ይቅርብሽ፣ እውነት እኔ እኮ ድሮ ነግሬሽ ነበረ። እኔ ምላችሁ ግን ሴት እንጂ ወንድ አይፈራማ። አዎ፣ እንደውም የሆነ ጊዜ ከወንዶች ጋር ይወት መሰለኝ። አሀ፣ ጭራሽ ትከታተዩም ጀምረሽልኛለ። ድንገት ነው እባክሽ። እጅ ነው ተይቶ እባክሽ ገብቶናል። የሆነ ሀሳብ አለኝ። ምን? ለምን ከሀገር አጣች? የዘረዛ ስታስጠላ። አሁን በእግዚአብሔር እንደዚህ አይነት ቀልድ ይቀልዳል በዚህ ሰዓት? አንቺ አታኝም እንዴ? እባክሽ እየሰራሁኝ። አንቺ ግን ለምን አልተኛሽም? እባክሽ እንቅልፍ እምቢ አለኝ። አቤል መሆን አለበት። ምን ማለቴ አላስተኛለሽ? ምን እባክሽ፣ በእሱ ጉዳይ ላይ ዝም ብዬ ተጃጃልኩ ያለው የመሰለኝ ነው። አሁንማ ምን እንዴት አለው? ከዛሬ ነገ አናገረኝ እያልኩኝ ይኸው የፎቶ ሞዴሉን የቀረው እኮ። እስቲ ነገር ማ እንሄዳለን? እሱማ እንሄዳለን፣ ያ ፎቶ ተነስቶ መውጣቱን እንጂ። አባ ቢደውሎልኝ ነበር ቅድም፣ ቤቱን ሽጬ ወደ እሱ እንድመለስ ይፈልጋል። ሳምሪ፣ ከአሜሪካ እኮ የቀረሽው ለአቤል ስትይ አይደለም ለትምህርት ስትይ እንጂ። ለአባቤ የቲያትር ትምህርት ተማርኩ አልተማርኩ ምንም ለውጥ የለውም። እንዲሁ ዝም ብለሽ እድሜሽን እያባከንሽ ነው የሚለኝ። ስለዚ አንቺ እድሜሽን እየጨረሽ እየመሰለሽ ነው? ምን ትጨናነቅ ያለሽ? ተይኝ እስቲ በእናትሽን። አሁንማ ሁሉ ነገር ግራ ግብት እያለ ነው። ግን አንቺ ባልሽ መንገድ የሚስተካከል ይመስልሽ? ከዛ ልክ ወረድ እንዳልሽ ወደ ቀኝ ርዷል። ቀጥታ መንገድ የለም? አዎ፣ ቀጥታ የገባ ነው። አዎ፣ በሱ መካከል እንደሄድሽ ሸለቆ አለች። ልክ እሱ እንደወረድሽ እሱ ጋር ነው። እሺ። ሰላም ነው? ሰው ጠቁሞኝ ነበር የመጣሁት። በምን ዙሪያ? እንድትረዳኝ እፈልጋለሁ። ምን ልምረዳሽ? አንድ ሰው ጋር ወንድ መስዬ መቅረብ እፈልጋለሁ። እሺ። እና እኔ ምን ልረዳሽ? ምን ልረዳሽ? ማለቴ በጣም ጉረኛና ጢባራም ልጅ ነው፣ ሴት የሚባል አያስደርስም። እኔ ደግሞ በተቻለኝ አቅም ወንድ መስዬ ስለ እሱ ባህሪና ጸባይ ማጣራት ፈልጌ ነው። ልጁ በጣም ጢባራምና ጉረኛ ልጅ ነው። እኔ ደግሞ አጠገቡ ሆኜ ስለ እሱ ባህሪና ጸባይ ማጣራት እፈልጋለሁ። ያለኝ አማራጭ ደግሞ አንዱና አንድ እሱ ብቻ መስሎ ስለታየኝ ነው የመጣሁት። ስለዚህ ከኔ የፈለግሽው አንዳንድ ወንድ የሚያስመስልሽን ነገሮች ማለት ነው? ያሉትን ነገር ከፊዚካል ጀምሮ መቀየር ስለፈለግ ነው ራሴ። እና ልትረዳኝ ፈቃደኛ ነህ? ይቻላል። ስንት ከፈልሽ? ፍቅር ይሆናልህ? ግራ ገብቶኛል። መክበድ ሳይከብድም ነበረ። ያንን ነገር ግን እንዴት ልታረጊው ነው? አስበሽበታል? እባክሽ አይከብድም። በልብስ ምናምን ይሸፋፈናል። ደግሞ ያ ጆሲ ያለ አይደለ? በሜካፕ ምናምን ያክሰኛል። ጆሲ
ጆሲ ነዋ የአፍቃሪው። ደግሞ ቲክቶከርም ሆኔን አትርሱ። ሄይ ያኮ ቪዲዮ ነው፣ ይሄ ደግሞ ህይወት ነው። ገብቶሻል? በይዚ አቢልም እኮ ህይወቴ ነው። ምንድን ነው የምታወሩት? ቆይ እርግጠኛ ነሽ ግን ወይስ እንደሌሎቹ ወንዶች ስላልፈለገሽ እልህ ይዞሽ ነው? ምን አለ እንደሌሎቹም ወንዶች እልህ ሆኖ በወጣልኝ። ይኸውልሽ ሳምሪ፣ ህይወትሽን አደጋ ላይ እየጣልሽ ነው። ይታወቅሻል ግን ሰላም ነው አቤል። ሰላም መልታስ ተልከይ ነበር እንደውት ሳም ይባላል። እዚህ ውስጥ ፋይሎች አሉ። እነዚህን ፋይሎች ኤዲት እንድታረግልኝ ፈልጋለሁ። ፍላሹን ስሰከው ታቃታለሁ። አወቀት? ኦ ሳምሪ አቃታለሁ። እንደውም አብዛኛው ፎቶ የተነሳችው እዚሁ እናንተ ስቱዲዮ ውስጥ ነው። ምን ነው ሰይት ይዳን? ሰሞኑን እሷ በጣም ቢዚ ስለሆነች እና መልታስ እኔ ፋይልሽ ይመጣሉ አንተ ኤዲት ታረጋለህ። ኦኬ ይችላል። እና ለስራው ፍቃደኛ ነህ? ከከፈልክ ምን ችግር አለው? ሰጠውክን ፋይል መች ነው የሚደርስልኝ? ኧረ ቀላል ነው፣ ነገ አደርስልሃለሁ። ስለዚህ ነገ መምጣት ይችላሉ ማለት ነው? ይችላል። አንተ ደለም ነው ፋይሌን የማሰጠኝ? ፋይሌን ስጠኝ። ፋይሌን ነው የምፈልገው። ፋይሌን በቃ ነው። ፋይሌን ስጠኝ። እንዴ ስጠኝ በቃ እኮ ሰጥሻለሁ አልኩሽ እኮ። እኔ ፋይሌን ነው የምፈልገው። ፋይሌን ስጠኝ። አንድ ሁለት ቀን ታገሺኝ በቃ። አንድ ሁለት ቀን ታገሺኝ ሰጥሻለሁ። አራት ጩይ በእና ተረጋጊ። እንዴ ተረጋጊ። እሰጥሻለሁ ነገ ነው በቃ ነገ ነው። እዚህ ሁለት ቀን ውስጥ ፋይሌን ካልሰጠኝ አሳያለሁ። አረ ተረጋጊ ቆያል። በቃ ተረጋጋ አንተ። ተረጋጋ ተረጋጋ ወንድሜ። ስለዚህ ዘግቼው በጣፋ ነው የሚሻለው። ኧረ አንዱ በእናትህ ፋይል ይዞብኝ ሄደው እኮ ምን አይነት ጣጣ ውስጥ እንደገባው የራሷ ዶክመንቶች ናቸው። እና በቃ አንድ ሁለት ቀን ይሄንን ቤት ካልዘጋሁት ጭቅጨቋ መከራ ነው። የት ነው አድራሻው? እኔ የምልሽ የሚሳካላት ግን ይመስልሽ? እንጃ አላወኩም። አትወደውም? አትወደው? ትወደዋለች እንዴ? ሳምሪ እኮ ናት። በጣም እልህኛ ስለሆነች ነው። እልህ አለባት። እውነት እውነት ትወደዋለች። ባትወደው ሁሉ መስዋዕትነት የምትከፍልለት ይመስልሻል እንዴ? እናያለን፣ እሱን እናያለን። ሄሎ መስፍን። ሄሎ መስፍኔ። በዚህ መስፍኔ በዚህ አቤት። ኦፍ ወይ ሰላም አለ ቢላ። አስሮት ከኝ እኮ ቢስ ነው ቢስ ነው። ሰላም ነው። ወሬት ይርክ ነው። አይ ምሳ ለበላ ያው ሰዓት ደረሰ እና እንብላ ይባል ምን? አይ ይቻላል፣ ምን ችግር አለው? ፎቶ ልታርከው? አ ጨርሻለሁ። በቃ በኋላ ላይ ነው ሰድ የሳምሪን ፎቶ
በደንብ አድርገህ ሪዝ እንድታረግልኝ ፈልጋለሁ። በዚህ አበባ በዚህ አበባ አንተ ምንድን ነው ያበባ? ችግኝ ነው እንዴ መሰለው? አይደለም እሱ ቀርቶ ማለት ነው። ይሁን ትልቅ ቀለበት አለ እሱ ራሱ አርገ በሰራልኝ እንዴ ደስ ባለኝ። ምን ለታገባት ነው? አንተ አልገባህም እኮ እንዴት እንደማፈቅራት። ድኖ ደሞ እንደዚህ ሆነ። አረ ትቀልጣለህ። በቃ ሰሞኑን የመጨረሻ ቢዚ ነኝና ያገኘሁት ልብስ አርጌ ነው ወጣሁት። እና ምሳ ተበላለ ወይስ? ሄሎ ምን ነው? ሄሎ አባይ። በሽ ቶሎ በይሞ ላይ ግቢ ደውላለሁ። እሺ እሺ። እናንተ እና ይሄ የጅል ሀሳብ ተሳካ ነው የምትሉ? እኔ እንጃ የተሳካ ይመስለኛል። ለነገሩ ከፎቶ መነሳት ለራሱ ከገላገለን አንድ ስኬት ነው። እባክሽ ዊዊ ቤዚ፣ በጣም ነው የፈራው። ስማ አሁንስ ምን ነው በቀረብኝ እያልኩ ነው። ጥያቄም አልጠይቃችሁ። እስካሁን ወንዶች ናቸው ወደ ሴት የሚመጡት። ሴቶች ላፈቀሯቸው ወንዶች ቢሄዱላቸው ምን ችግር አለበት? ስለ ፍቅር ነው የምናወራው አይደል እንዴ? ዝም በያት እባክሽ። እሷ ለድርሰቷ እያመቻቸች ነው። እስቲ ስለዛ መስፍን ነው ማንተ ብዬሽ እስቲ ንገሪኝ በእናትሽ። የድርሰቴ መነሻ ሰውዬ ብታይ ግራ ያጋባሻል። ወይ ፍላቻ ቲ ወይ ጥላቻ ቲ ብቻ ግራ ያጋባል። አሁን ግን ደህና ነው። ጥላቻ እኔ ምልሽ። ቆይ ለምን ንገረኝ ብለሽ አታስጨንቂውም? ማስጨነቅም አላስጨንቀውም። ከዛ ባህሪው በስንት መከራ መሰለሽ ይወጣ። ደግሞ ድጋሚ ቢገባበት። እሺ ያቤል ነገርስ ምንድን ነው መጨረሻ መፍትሄው? አንቺ መበርታት መቻል አለብሽ። ቢያንስ የፍራቻው ምንጭ ምን እንደሆነ ካወቅሽ ሌላው ቀላል ነው። ተዋናለሽ እንዴ ደግሞ ትወናሽ ለመቼ ነው? ተውኝበት እንጂ። መድረክ ሌላ፣ ህይወት ሌላ። የሆነ እቃቃ እየተጫወትሽ ነው የመሰለኝ። ለነገሩ ስለወደድኩት የትኛውን መስዋዕትነት ብከፍል የምጸጸት አይመስለኝም። ማለቴ ጨዋታውን ጀምረን የለ አትርሱ እንጂ እሱ ጋር እኮ ሴት ወንድ ነኝ። አቤ ፋይሌን ስጠኝ። እሰጥሻለሁ። ፋይሌን ስጠኝ። አሁን ነው የምፈልገው እኮ። ነገ ነኝ ነው ሰጪ። አሁን ነው የምፈልገው። እኔ መጨቃጨቅ አልፈልግም። አሁን እንዴ ነው? እኔ አሰጥሻለሁ። በቅሽ እርግጠኛ ነህ? ቃኔ አሰጥሻለሁ። ተረጋጊ አንቺ። ቀላቀል ይቻላል። አርጎት ነው። ነይ ግቢ፣ ነይ ግቢ። ምን ነው ብቻ ውስጥ አሻልም ነበር? ግርግር አለ ብዬ ነው። አብዛኛው ጊዜ እዚህ ነው የምታምሻው? አዎ፣ ከስራ በኋላ። ምን ነው የምትሰራው? ካሜራማን ነኝ። ኧረ እባክህ። አልመስልም እንዴ? ትመስላለህ። በዛ ላይ በጣም ደስ ትላለህ። ያ አክቹአሊ እኔም የፎቶ ሞዴል ነኝ። ለነገሩ ቁመትሽም መሰከረን። ፍቃደኛ ከሆን ከአንድ ላይ መስራት እንችላለን። ሳምሪ ይባላለሁ።
አረ ሳምሪ በእናትሽ ሸጣኑን ጨመር አድርጊ። ውይ በዚህ በእናትሽን ከዚህ በላይ ምን ላድርገው? እንታፈን እንደ አንቺ ቆንጆ ማሰኝ። እሺ አታውሽ በእናትሽ። ቡና ሲፈላ እንደዚህ ነው እንጂ እሺ ባካችሁ ቤቱ ምንድነው ፈደራ 12 ያስመስላችሁ? የደስደስ ይዛ መጣኩ ነው። የምን ደስደስ? እስቲ መጀመሪያ ተረጋጊ ንገሪ። አረ በእናታችሁ አታካብዱት። ባክሽ እፈራሻለሁ ብሏት ነው። እንደዛ ብቻ አይደል? እፈራሻለሁ ብሏት ነው። እሺ ስማ፣ ምን አቆ ጉዳይ ነው? እሺ ባክሽ ምን እንደለኝ ታውቂያለሽ? ሌሎች ሴቶች ጨንቁኛል፣ እሷን ግን ፈራታለሁ ነው ያለኝ። አረ በእናታችሁ አታካብዱት። ደግሞ ሁልጊዜ ነው በሰበብ አስባቡ ሁልጊዜ ነው ስለ እሷ የምጠይቀኝ። ስለማ ማለት ስለ ሳምሪ ማለት ነው። እሱ ጋር ስሄድማ ሳሚ መሆኔንማ አትርሽ። በርቺ፣ በጣም ጥሩ ነው እየሄድሽ ያለሽው። አንድ ቀን እኮ ራስሽን ሆነሽ ማግኘት አለብሽ። በዛው እንዳይረሳሽ ብቻ ፍሪ። ውይ ቤዝዬ፣ በእናትሽን የማይሆን ሀሳብ ነው ሲጀመር። እሱ ከነ ነው የሚያባረኝ። ታውቂው የለ አቤል ምን አይነት ጸባይ እንዳለው። ያንን ያሳለፍኩትን መከራማን ደግሞ አታድ። ወይዘሮ ሳሚ እባክህን ወደ ቡና ትመለስ። ውሽ ምን አያስሻት እግዚአብሔር። በጣም ይቅርታ አልደረሰልኝም። አረ ችግር የለውም። ያው ታቋረ ለሀገራችን መብራት ይመጣል ይሄዳል። ያው ፒሲ እንዳያቃጥልብኝ ብዬ ነው። ነገርኩ እኮ ምንም ችግር የለውም። ቀስ ብለህ ስራውና ሲመች ተደርስልኛል። ግን አንድ 30 ደቂቃ 40 ደቂቃ ቢፈጅብኝ ነው ጨርሷል። እኔ ግን ደርሶኛል። ይህ አልነበር ሲያስጨንቅ የነበረው እንዴ? ኬት አገኘው? እሱን እንዳትጠይቀኝ። በጣም ነው ማመሰግነው። በጣም ነበር ያስጨነቀኝ። አረ ምንም ጣጣ የለውም። እሺ መጣህ እንዴ? አዎ መጣሁ። እንዴት እየሆነልሽ ነው? ምን ባክህ፣ ገና ይቀረዋል። ጥናት ሳያስፈልገኝ አይቀርም። እና እያጠናሽ ነው? የተዳፈነን ነገር እንዴት ብዬ ነው ማጠና? ባይሆን ልብ ወለድ መሆኑ ጠቅሞኛል። እኔ ምልሽ ግን ልብ ወለድ እንደዚህ ሜዳ ላይ በአደባባይ ላይ ጽድት ብሎ ቁጭ ተብሎ ይጻፋል እንዴ? ባይሆን ጋሽ ስብሐት ገብረ እግዚአብሔር ሌቱም አይነጋልኝ የሚለው መጽሐፋቸውን ሲጽፉ ውቤ በረሃ እየነጋባቸው እንደሆነ ሰምቻለሁ። ይስማከ ወርቁ ወይ ብርሃኑ ወርቁ ናቸው እንዳንቺ እንደዚህ ቀጭ ቀንቧ እያሉ ጽድት ብለው ቁጭ ብለው የሚጽፉት። ምን ባክ፣ እንደዛ ማለት አይደለም። የቃላትን ነጻነት እንደ ልቤ ጽፋለሁ ለማለት ነው። ያንተንም ታሪክ ንገረኝ ያልኩ እኮ እንደ ግብአት እንድጠቀምበት ጭምር ነው። እኔ እንኳን ገንዘቤን ግብአት ባረግልሽ አይሻልሽም? ተው ባክ፣ ታሪክ ይሻለኛል። የእኔ ታሪክ ለዚህ ይበቃል ብለሽ ነው? በቃ አንድ ቀን እነግርሻለሁ። ሄሎ ሳሚ። ሄሎ። ያ ነኝ። ያው ብቻዬን ስለሆንኩኝ እኮ አብረን ምሳ እንድንበላ ነበር። ወደዛ አካባቢ ልመጣ ነበር ግን ሳስበው አረፍድብሃለሁ። ደግሞ ያቺ ልጅ እየደወለች እያስጨነቀች ነው። በእናትህ ለምን? እኔ እንጃ በእናትህ፣ የወደደችኝ ይመስለኛል። ብትወደስ? አንተ ሳምን ተወዳት አረ እንዴ? እና ምን ችግር አለው? ይጨመራላ። በቃ አሁን መተ ፎቶች መውሰድ ትችላለህ። እኔ እንደዚህ አይነት ቀልድ አይመቸኝ። ምን ነው አባቴ፣ ትወዳታለህ እንዴ? አዎ ወዳታ ማለት ያው ትወዳት አይደል? በቃ በቃ። ሄሎ ደረስክ?
አዎ ግባ ሁለተኛው ኤዲቲንግ ግሩፕ ነው። እሺ እሺ ፎቶን ይዘን ለምታ አላመጣሁም ባክ አልተነሳችም መሰለኝ አልሰጠችኝ ደሞ ባንተ ላይ ሳይደብራት አልቀር ቆይኝ ምን አጠፋው ለምንድን ነው እየመጣች ማትነሳው እንዴት መጣት ፈልጋለህ እንዴ ደሞ ስትመጣት ቆጣታል አንይ በጣም ችግር አለብኝ ያው ሳላስበው አስቀይም ያስቆ ነው ብዬ ነው ለምን አብራታት ማ ከኔ ጋር አይ ከጓደኞቿ ጋር ብትመጣ ይሻል ከማን ጋር ከጓደኞቿ ጋር ብትመጣ ይሻል እንደዛ እንኳን አይሆንም ለምን ያው ታቃረልን ማለቴ እኔ ሲሳይ በጣም ነው የሚጨንቀኝ ሴት ሲበዛ ምናምን ሲባል አልሰማ ለምሮ የሚጨንቁ እሱን ሌላ ጊዜ አጫውታ አሁን በጣም ደክሞኛል ነው በቃ ሳናስበው ብዙ ወካረግናል በጣም በእናት እኔ ራሱ አይታሰበኝ በእግሬ ረጅም መንገድ የት ነው ሰፈር እኔ እዚህ አካባቢ ነኝ አንተስ እኔ እኮ በዚህ በኩል እኮ ቅርብ ነው ሄሎ ሄሎ አባይ ይሄ የልጅ ሳምሪ ስልክ አይደለም እንዴ ኧረ ልጅክ ነኝ የኔ ልጅ እኮ ሴት ነች ማን ልበል ደውላል ደውላል ከቤት ነው ምን ባከ ና አመሸ ምናምን ነው ምን እንደ ህፃን ልጅ ልቆጣጠሩ ይላሉ እኮ አይ ጊዜ ለካስ ንጂ ጨንቆሮ ብርድ ማለት ይጨንቁኛል አለ እንደምንም ማውጣጣት አለብሽ ማወቅ አለብን አው ስማ ግን ምን ያረግልሻል ማም ይቅርብሻል ግድ ነው እስቲ ከነገረኝ ወንዶ ነው መተወኑ ደግሞ ሳይመችሻል ቀረባከሽ አረ ይልቁንስ ይሄን ነገር አስተውሽ ልክ ዛሬ ከራስ በልተን ልክ እንወጣለን ካልጠፋ ቦታ መንገልሽ እንታችንሽ ነው ያለኝ የታባት ይልግባልሽ አረ ባክሽ እግዚአብሔር እና ሸናሽ አሸናሽ ማለቴ አብራችሁ ሸናችሁ ምን ሸናለው ደንግጨሽ እንት የጠፋልኩት እጂ የተማርሽው ሴት ገባ አይ ብለኝ ደቡ የተማርኩስ ለመዝረክ እንጂ ለዚህ ነው እንዴ አይዞሽ ለትንሽ ጊዜ ነው የቲያትሩ ነገር ግን እንዴት አረክሹ ሲጀመር ቲያትር መሄዱ ለይተረፈኝ ወድሽን ነው እናንተ ደሞ ሳልነግራችሁ ቀድም ከአቢል ጋር አባባል ደወለልኝ ምን አልሽ? አቤላ ጠገቤ ነበርና በድንጋጤ ጭራሽ በወንድ ድምጽ ነውላ ዛሬ አወራሁት ምን እንደሚለኝ ሁሉ አላቀም። ምን አልሽ ታዲያ? እሱ ማታቀል ሁሌም እንደለመደው ሁሉ ነገር ተሽኔ ነው የሚለኝ። ስለሚሳሱልሽ አይደል? አባትሽ እኮ ናቸው። ተይም ባክሽ። ከዛም ብዙ ጭራሽ ዛሬ በወንድ ድምጽ ሁሉ አላወራሁት። ምን አልሽ ታዲያ? አስባችሁታል? በአንዴ ወንድ ሆኝበት በስማ እንዴት እንዳፈርኩኝ መልሶ ማልደወለ ምን እንደሚለኝ አላቅም በእናትሽ ግን በጣም እየፈራው ነው አላቅም ምን እንደምልላው ለየውነት ለምን ደሞ
አስበሽዋል ግን አቤል ይሄን ነገር ሁሉ ነገር ሲያቅ ምን ሊፈጠር እንደሚችል? ለምንድን ያቀው? መቼም ዘላለምሽን ሳሚ ሆነሽ ተውብኛ አትኝም አይደል? ደግሞ የምን እድሜ ልክ አመጣሽብኝ? ወንድ ሆነሽ የምታውኝ ሚስጥር ለማወቅ ነው አይደለ? ሴት ለምን እንደሚጠላ ያንን ካወቅን በኋላ ነገሮች ቀላል ነው የሚሆኑልን። እሱስ ልክ ነሽ እንዴ? ሳምሪዬ ጥፍርሽስ? ምን እባክሽን እንደለመድኩት ስለጥፍ ሳነሳው አንቺ ነሽ አስሬ እየለጠፍሽ እያነሳሽ እንደዚህ የተቆራረጠው። ያው ጭራሽ ግራማየር ይሉልሻል። እንደለመድኩት ገብቼ እለጥፈዋለሁ። አሁን እኮ ለጥፌው ነበር ተነስቶ ነው። በይ እንደለመደብሽ ግቢና ለጥፊ። ሳምሪ መጣ? ያው በኢትዮጵያ አየር መንገድ ነው የምመጣው። በምን? ማንኛውም ሰው እንደሚመጣው ወንበር ላይ ቁጭ ብዬ ቤልቴን አስሬ መጣው። ኢትዮጵያ ሲደርስ ወረድኩኝ ወደ ቤቴ መጣው። እንዴት? ምን አዲስ ነገር አለ? ሳትነግረን ወደ ቤቴ ለመምጣት የግዴታ መናገር አለብኝ ማለት ነው? ያው ድንገተኛ ፍተሻ ማለት እኮ ነው። እሺ እስቲ ሳምሪን ጥሪልኝ። እንኳን ደህና መጣ አባዬ። እንኳን ደህና ቆየሽ ልጄ። ግን አባዬ እንዴት ሳትነግረኝ መጣ? ማለቴ መምጫ ጊዜ ገና ነበር እንዴ? አዎ ልጄ ገና ነበር። ምን ነው መምጣት ያላስደሰተሽም እንዴ? ኧረ አባዬ በጣም ደስ ያለኝ እንኳን መጣልኝ። ሄሎ መስፍኔ። እግዚአብሔር ይመስገን ሰላም ነው። ወንድሜ ሴቶችን እንደ ሴታን እናታችን እኔ ስትወልድ ነው የሞተችው። አባታችን ደግሞ ከተማ ውስጥ አለ የተባለ ሀብታም ነበር። በሱ እርስ ነው የምንኖረው እስካሁን። ወንድሜ ሚስት ብሎ ያገባት ሴት አባታችንን ገደለችው። እና ወንድሜን ያገባችው ለፍቅር ብላ ሳይሆን ሀብትን ፍለጋ ነበር። እኔም ያኔ ልጅ ስለነበርኩኝ ወንድሜ ብቻ ንብረቱ የሚወርስ መስሏት እሱን አገባችው። በጣም ይገርማል። ማለቴ እንዴት ልታውቁ ቻላችሁ? ያው ለፖሊስ በሰጠችው ቃል መሰረት ነው ያወቅነው። በጣም ነው የሚገርመው። እና ከዛስ? ከዛ በኋላ ግን ሴት የሚባል ነገር ልክ እንደ ወንድሜ ለአይኔ ጠላኋቸው። ሴት ለአይኑ ጠላ? እኔንም ሴት እንድጠላ አድርጎ አሳደገኝ። ሆኖም ግን ሃይስኩል እያለሁ
አንድ ልጅ አቀፋቀርኩ በተማሪ ፊት አወረደች ለዛም ነው ሲሳይ የሚጨንቀኝ በጣም ይገርም አይው ነው እንግዲህ በዚህ በሚካኤል የት ነሽ? ወይኔ እናቴ በቃ ወይ ልጄ አባዬ አትወጣም እንዴ? ምን ነው እቤት እንድትቀመጥ አትፈልግም እንዴ? አይ ምንም ወክ እንድናደርግ ነበር ነይ እና አብረን እንሄዳለን አልኩሽ እኮ እሺ በቃ አባ መጣሽ እሺ ልጅ ወይ ልጅ ጫለሽ ወን ቻርልሽ እንዴ በዛው ገስተሻት መጭም እንዴ አባ ግን አትወጣ ምን ነው ከቤት እንድወጣ ፈልግሽ እንዴ ዛሬ በጣም ጨዋታ አብስተሻል አፕሪን ዘፉል ልትይ ነው መሰለኝ ጨዋታ እሺ በቃ መጣ አባ መጣ ሳምሪ ብለን ወይ አባይ እኔ አንድ ያልገባኝ ነገር አለ ተሰባስበን እንኑር ብላችሁ ስትሉ ተባብራችሁ ተከባብራችሁ የምትኖሩ ይመስለኝ ነበር አሁን ግን የሆነ የማየው ነገር ደስ አይለኝም። አንተ ደግሞ አንዳንዴ ሳይታወቅ ወታደራዊ ስነ ስርዓት የምታረገው ነገር አለ። ዝም በይ! ይሄ ግቢ ሁሉ የሱ ኮቴ ብቻ ነው። ይሄው ዛሬ ይሄንን አገኘው። አሁን ደግሞ ወደ ጓሮ ሄጄ ፈልግ እኮ ባርግ እኮ እኔ እቤት ውስጥ አንዱ ቦታ አገኘዋለሁ። አራ አባቢ ይሄ እኮ ጫማ ቲክቶክ የምሰራበት ጫማዬ ነው። ማለት ይሄን ጫማ ነው። የሴቶቹን ጨርሰሽ ወደ ወንዶቹ ገባሽ? በቀደም ስደውል ታዲያ ለምን አልነገርሽኝም? ቆዳ ጫማዎች እኮ ያገር እኮ ነው እኮ ያሉት። የወንድ የምትፈልጊ ከሆነ ታዲያ ምን ችግር ነበረው? ማታ አመጣልሽ አልነበረም እንዴ? እና ነው አባዬ ለዚህ ነው እንደዚህ ጮህ ይጠራል? እኔ ግን አልመሰለኝም። ብታስቡበት ይሻላል ብታጁ። ወይ አባዬ አስቡበት ኮቴ ይመስላል። አዎ ያለ በለዛ ድብብቆሽ ከምትጫወቱ አምጡና አስተዋውቁኝ። ምን አይነት ጨካኝ ሴት ናት? በጣም ምን ነሽ ነው? አመመሽ እንዴ? አይ አላመመኝም። እና እንዴው ተንታታብኝ? ምኑ? ማጣራት ያለብኝ ጉዳይ ሳይኖር አይቀርም። የምን ጉዳይ? አጣርቼ ነግራቸዋለሁ። አስቀመጥኩሽ አይደል? አንተ በቃ ከዚህ ቤት አልወጣም ማለት። ምን ብወጣስ ምን አዲስ ነገር አለ? 90 ቪትስ በዚህ በኩል 50 ሲኖትራክ በዚህ በኩል ሲጋፉ ነው። ምንም አዲስ ነገር የለም። እነት ነው ከመኪናው ጥሩምባና ከሰው ጫጫታ ይድናል። ራስን ማዳመጥ አይሻልም? እነት ነው ራስን ማዳመጥ የሚመስለው ነገር የለም። ራሴን ማዳመጥ ስለጀመርኩ ነው እነስታ ተገብቶች ይያገኝሽ። ከሴት አጠገብ አላገኘውም። የምርሽን ነው?
ደብቀሽኝ እንደሆነ እንደዛ ማለት እኮ አይደል? እኔ ራሴን እየመጥቼ ተቀመጥኩት ለማለት ነው። እንደዛ በያ እኔ እኮ አስደነገጥሽኝ እኮ። ቀድሜን ጾታ ቼክ ማድረግ ነበረብኝ ወይስ? ግራ አጋባሽኝ እኮ እነት። እኔ ምለው ግን አንቺ ምትይኝ ዛሬ ሳትነግረኝም እንዴ? እስቲ አውጣው ወረድኩ ነገሮችን አመዛዘንኩ። ብነግርሽ ምንም ጥቅም ባይኖረው ምነግርሻለሁ ብዬ ወስኛለሁ። ጥቅሙን እንኳን ለኔ ተውልኝ። ተቀኝበታለሽ? አሁን የኔ ታሪክ ጥቅም ላይ ይውላል ይሆናል። ሃይ ሰላም። አንቺ ፋይልሽን ወሰድሻል እንዴ? አንተን አይደለም እሱን ነው ያለኩት። ስማትሽ ነው ቀን እንዲያውራኝ እኮ። ከኔ ምን ትፈልጋለሽ? ነው እንደዚህ የምትሆነው? እኔ እኮ ስለምወድህ ነው። አረ ይጂ ለቅሽ አማታንድ ማን አባቱ ወንድ ነው እዚህ ግቢ ገብቶ የነበረው? የምን ወንድ? ይኸው ግቢ ውስጥ እሱ ኮቴ ብቻ እኮ ነው ያለው። ኧረ ወንድ የለም እዚህ። እኔም እኮ ወንድ ነኝ። አይ እንደዛ ማለት ሳይሆን ወንድ ምንም ስራ የለውም። አንቺንና እህትሽን ነዋ። ሌላ ማን ፍለጋ ይመጣል? እኔ ፍለጋ ነው የሚመጣው? አንቺንና እህትሽን ፍለጋ ነው የሚመጣው? እኔ ደግሞ ወግ ማረጋ ያለሁ ብዬ ነበር። ቆይ እናንተ መቼ ነው የምታገቡት? ገና እኮ ነን። በዚህ እድሜያችሁ እናገባለን? ቆማችሁ ልትቀሩ እኮ ነው። እሺ ችግር የለም እናገባለን። እኔ ግን እያየሁት ያለሁት ነገር ጥሩ አይደለም። ግቢ ውስጥ የወንድ ኮቴ እየበዛ ነው። ማንም ፍለጋ አይመጣም። አይ እንደሱ አይደለም። አለበለዚያ እድሜያችሁ ያልፍና እ ለእህትሽም ንገሪያት። ሄሎ ብሌ። ሄሎ እንዴት ነህ? ደህና ነኝ። ጠፋሽ? እንዳላስጨንቅ ብዬ እኮ ነው። አትመጭም እንዴ? እና ልምጣ? ልምጣ አለች እኮ። እና ትምጣ፣ ምን አስፈር? ግን ደግሞ ቀርቢያት ካላቀች መኖር ነው የሚያቅተኝ። እና በቃ ቀርቢያት። ተመችታለች ደግሞ። አረ በቃ ጠንከረ ብለህ ገባ ብል በቃ አያሳስብም። ብትቀርቢ ነው የሚሻለኝ። ልብ መርጧታል። በቃ ቀርቢያት። አቤል እንዴት ዋልክ? እንዴት ነሽ? አቤል እንዴት ዋልክ? ሰላም ነው እግዚአብሔር ይመስገን። ስራ እንዴት ነው? ስራ በጣም አሪፍ ነው። ፎቶ ለመውሰድ ነበር የመጣሁት። ኤዲት አድርጌ የጨረስከው ፎቶ ካለ ብትሰጠኝ። ባለፈው እኮ ልጁ መጥቶ ወሰደ። ሰሞኑን አልተገናኘንም ነበር። እና ለምን ደውዬለት? ቅድም ደውዬለት ስልኩ ስዊች ሆነብኝ። እሺ እስኪ ምን ልደውለታ? ኦኬ ከአገልግሎት መስጫ ክልል ውጭ ነው የሚለው። አዎ በቃ መጥቼ ከምመለስ ወይ ፎቶ አንሳኝና ልሂድ። ትችያለሽ፣ ግቢ። እኔ የምለው መስፍኔ፣ ታናሽ ወንድም አለኝ ብለኸኝ ነበር አይደል? ወንድሜ ብቻ ሳይሆን ጓደኛዬም ጭምር ነው። የራሴን የውጭ ጫና እሱ ላይ በማሳረፌ በጣም ነው የሚጸጽተኝ። ማለት ለሴት ልጅ ያለው ጥላቻ ከፍተኛ ነው። ይሄ ደግሞ ከኔ የመጣ ነው። ስራው ምንድን ነው? ህክምና ነው የተማረው። ሆስፒታል ተቀጥሮ እየሰራ ለህክምና የሚመጡ ሴቶችን እያየ ሲደነብር በቃ ከሴቶች ጋር የሚያቀራርበውን ስራ ልፍጠርለት ብዬ ፎቶ ቤት ከፈትኩለት። እንደምታውቂው ደግሞ አሁን ሶሻል ሚዲያው ምናምን በዝቷል። ሴቶች ደግሞ እዛ ላይ ለመለጠፍ ፎቶ መነሳታቸው አይቀርም ብዬ ነው። ተመስገን ነው አሁን ትንሽ ለውጥ አምጥቷል።
ስሙ ማን ነው? አቤል ይባላል። አቤል ያሰብኩት ተሳክቶ በጊዜ ትዳር ካልያዘልኝ ስሜን ቃይል ብያስቀይራለሁ። ምድራዊው ቃይል። ሳምሪ የማይታመን ነገር። ምንድን ነው እሱ? መስፍን የአቤል ወንድም ነው። በየሱ አንቺ የምርሽ? የምሬን ነው። ምንድን ነው ታዲያ የምናደርገው? ማን አንተ? ኧረ አባዬ ሳምሪ ነኝ። ምን ምፈልገው? አዎ ሳምሪ ነኝ። ኧረ አባዬ አንተ ቆይ ምንድነው እንደዚህ ሆንሽው? ቀድም ከጓደኞቼ ጋር ቲክቶክ ምናምን ነገር እንስራሉኝና ለሱ ደስ እንዲላቸው ፕራንክ ላረጋውጥች ዘይ ጣላሁትና ንዛ ሰዎች ላይ የማይሆን ነገር አንቺ ጋር መጣ። ደሞ እዚህ ምን ያርክሽ ነው ያለሽው? ይሄን ጥላቻ ነበር እኮ ነው ወደ ሀገር የመጣሁት። ምን አይነት ነገር ውስጥ እየገባሽ እንደሆነ ብቻ አላውቅም። የማስጨንቅበት እድሜ ላይ አይደለም ያለሽው። አንድ ነገር ግን ማወቅ ያለብሽ በህይወትሽ ምንም ነገር ስትወሰኝ በደስታሽ ደስተኛ ነኝ። ሳቅሽም ያስቀኛል። ስልክሽን ወንድ ልጅ ሲያነሳው ልድርሽ ነበር የመጣሁት። ነገር ግን የኔ ግምት የተሳሳተ ነበር። የኔ ልጅ በጊዜሽ ተጠቀሚበት። ቆይ ግን አባዬ ምን አጥፍቼ ነው? እኔ ልጅ ምንም ያጠፋሽው ነገር የለም። እኔ ጊዜ እንዳያልፍሽ ነው ይህን ሁሉ ነገር የምናከረው። በጊዜሽ ደግሞ እንድትጠቀሚበት ፈልጋለሁ። እኔ መሄዴ ነው። ስለዚህ እኔ ልጅ አስቢበት እሺ? በእርግጥ ወንድምህ መሆኑ ሳቅ በጣም ነበር የደነገጥኩት። ለነገሩ ነገሮችን አስበንባቸው አይደለም። ጓደኛች ግን በጣም ጎበዝ ተዋናይ ነች። አዎ የቲያትር ተማሪ እኮ ነች። ነች እንዴ? ለዛ ነዋ። ግን የምር ትወደዋለች? ባትወደው ሁሉ መስዋዕትነት የከፈለችለት ይመስላል። እሱን ፍራቻ ይዞት እንጂ ይወዳታል። በተደጋጋሚ አንዲት ሴት ፎቶ ላይ ሲያፈጣ ይቻላል። ማነች ብዬ ስጠይቆ ኤዲት የሚደረግ ፎቶ ነው አለ። ሴት ለላይፉ ይሁን ኤዲት የሚያረጋት አልገባኝም። እችናት እንዴ? አው ሶራሶ ሳምሪ ማለት ሷናት። የምር ወንድሜን አደነኩት። ምርጫ ያቀበታል። በእኔና አንቺ አሁን ወገባችንን ጠበቅ አድርገን እንደረዋለን። እስቲ አንዴን ጨፍርለት እንለማመድ። ጉሮ ወሸባዬ ጉሮ ወሸባ ወንድሜ ድል አድርጎ ሲገባ። ምን አበዛሽ? አዳርሽ ጥሩ አልነበረም እንዴ? ሳያት በጣም ነበር የደነገጥኩት። አንተ ጋር ደግሞ ስደውልልህ ስልክ አይሰራም።
ቆይ አንተ እስከመች እንደዚህ ሴት እየፈራት ኖራለህ? አላቀምጭ በጣም ነው ደርቋት። ቀን በቀን ደሞ ውበታ እየጨመረ ነው የሚመጣው። ትወዳታለህ ማለት ነው? አዎ። ማለቴ አዎ። ለነገሩ እሷም ትወዳለች። አንተም ብላ አይደል እንዴ እኔ ነኝ ተውች ምትፈቅር ሰው ነው ደሞ አንተ። እንደዛ እንኳን መባል አይነት ሰው አይደለም። አቤኔ እኔ እኮ በጣም ነው ማፈቅ። ልቀቀኝ። እንዲያናግረኝ ምንድን ነው? ተብሳስተ ተጣልተ ነው የመጣው። አውቃለሁ። አስታርቀሃለሁ። ከማ? ከአቤል ጋር? አዎ። ግን እንዳስታርቅ ከፈለግ ከኔ ጋር ራስ መብላት አለብህ። ምን? አዎ። ምን ሆነ ነው እንደዚህ አስቻኩል ይጣራኝ? አረ ጉዱኛሎ በእናት። የምን ጉድ? ስለ ሳሚ ነገር ያቃለ? ያ የዛች ልጅ ፎቶ ይዞልኝ ይመጣል ያልከው ነው? አዎ። እና ምን ሆነ? አረ ተው በእናት። ያ ነገር ነው። ምን? ያ ነገር ነው። ድሮም ሴት ስትሸሽ ምን እንደሚገጥም መጠርጠር ነበረብኝ። በጣም ትልቅ ጥፋት ነው የጠፋሁት። በእርግጠኝነት ሌላ ነገር መስለሽዋል። ለዛም ነው እንጂ እንደዛ መንገድ ላይ አሯሯጠኝ። ቆይ እኔ የምልሽ ግን ለምን ነገ አትሄጂም? ምን ብዬ ነው የምሄደው? ከዚህ በፊት ምን ብለሽ ነበር እንደምትሄጂው? ስትሄጂና ስለ ሳሚ ያለውን ነገር ተገንዝበሽ ትመጫለሽ። ከዚህ በኋላ የወንድ ማለሽ ተበልቷል። እውነቱን ተናግረሽ ብትገላገይ ይሻልሻል። እኔ ከዚህ በኋላ የለውበትም። ቤዚ፣ እኔ ከዚህ በላ አልችልም። እንደማትችይማ በፊትም ነግረንሽ ነበር እኮ። አልሰማ ብለሽ ነው እንጂ። ይህ ሁሉ መስዋዕትነት የከፈልኩበት ነገርማ በዚያ ያበቃል። አቤላ በና አንዴ ብቻ አውራኝ። ውጥ ነው የምትፈልገው? ውጣ። አቤላ ተረጋግተን እናውራ። ምንድን ነው የሚያስቸው? ውጣ። ፈነክታለሁ። ውጣ። ሳምሪ ምን ሆነሽ ነው? አረ ብሌን አንድ ነገር ቢያት ምንሽነው? ምንድን ነው የተፈጠረው? ሳምሪ ለምን ደግሞ አትነግሪኝ? ምንድን ነው ችግሩ? እሱ የተፈጠረ ችግር አለ? ጓደኞች ምን ነገር ተበላሸ? የምን ነገር ነው የተበላሸው? ምንድን ነው የሆንሽው? አቤል ሳሚ ሌላ ነገር ነው የመሰለው እና ዛሬ ቅድም እንዴት መንገድ ላይ እንዴት አድርጎ እንዳበለጫጨቀኝና እንደተጸየፈኝ አላያችሁ? ደግሞ የተጸየፈው ሳሚን እንጂ ሳምሪን አይደለም። ምንድን ነው እንደዚህ የምትጨነቂው? ከእንግዲህ በኋላ አቤል ጋር ነው አልደርስም እያልኩሽ ያለሁት። ያ ማለት አቤል በምንም መንገድ ሊያደርሰኝ አይችልም። ሳሚን ተጸይፎታል እያልኩሽ። ታዲያ ይጸየፍሻል እንዴ? ሳሚና ሳምሪ እኮ የተለያዩ ሰዎች ናቸው። ያማል ቤዚ። ከእንግዲህ በኋላ ሽምች ነው መፍትሄ። ረጋ በይ። ረጋ ስትይ ነው መፍትሄን ማግኘት የምንችለው። ስለዛ ረጋ በይና መፍትሄ እናስብበት። እንደዚህ እያለቅሽ እንዴት ነው መፍትሄ የምፈልገው? ደግሞ ያ ማን ነው መስፍን ተብዬው ነው ምናምን የምትሉት ወንድም ነው ምናምን
አዎ ባክሽ፣ እኔም ልነግረው እያሰብኩኝ ነው፣ ግን ስራ ቢዚ ስለሆነ ላገኘው አልቻልኩም። ነገ ግን ቀጠሮ አለኝ፣ ያኔ እነግረዋለሁ። ስለዚህ ተረጋጊ፣ ነገሮቹን መፍትሄ እናገኝላቸዋለን። እሺ እኔ ቆንጆ፣ አታልቅሽ። በቃ ወይኔ፣ እዚህ ስራ ፈትቼ ከአንተ ጋር ተጎልቼ ይለዋል። የዛሬን ብቻ እኮ ነው። ደግሞ እኮ እንደፈራሁት ነው። ምንድን ነው የፈራው? ሴት ስትሸሽ ወንደኛ አዳሪ እንደሚገጥም ነው። መቀለድ ነው? ምን እቀልዳለሁ? እያየ ነው። ቆይ አንተ ለምን ትሸሽለታል? አትፈነክቶ? ከዛስ? ከዛማ ላዩ ላይ ወጥተህ ሳልሳና ሳምባ ትጨፍራለህ። የፊበን ዘመድ እኮ ነው። ይምጣ ብቻ። 70 ብር ቀጥቅጬ እንደምልክ ልወቅ። ምንድን ነው አሁን ደግሞ? እና እዚህ ድረስ የጠራኝ ሲመጣ በር እንዳዛጋ ነው። ሳሚ ተብዩ የሆነ ነገር ሳይላት አይቀርም። ምን ሊላት ይችላል? ቆይ የራሱን ባንተ ሐሳቡ ቢሆንስ? የሆነ ሐሳብ አለ። ምን? ሲመጣ ወደ ውስጥ አስገብተን ለምን አንቀጠቅጠው? እኔ እንደዛ ነው የሚሻለኝ መሰለኝ።
ሄሎ ሚኪ፣ አሁኑኑ አቤልን ሳምሪ ቤት ይዘው ሂድ። ሰምተኛል አይደል? እሺ። ሄሎ። እሺ፣ ሰላም ነው? ግቡ እንጂ ቁጭ በሉ። እሺ አቤል፣ እንዴት ነህ? እንዴት ነህ? ስራ እንዴት ነው? ደህና ነኝ። በቃ ሰው ሲጠፋ ለምን ጠፋችሁ ተብሎ አይጠየቅም? ይሄ መቼ ለመደበትን። መስፍን ስላንተ ብዙ ነው ያጫወተኝ። አቤል ራሱ ስለ ሳምሪ ብዙ ነገር ነው የነገረኝ፣ እንደሚወዳት ሁሉ ጭምር። ምን ነው ችግር አለ እንዴ? ቅር አለ? አረ በቃ ያለፈውን ታሪክ እንዝጋውና ይቅርታ ተጠያይቀን አሁን እንደ አዲስ ህይወት እንጀምር። ሳምሪ ማለቴ ብዙ ነገር አስቀይሜሻለሁ፣ ይቅርታ። አቤሏ በቃ ሳሚም ሳምሪም ሆነ የቀረበች ስለወደደች ነው። ቆይ አቤል፣ ግምት ልክ አይደለም። ነገሮች አንተ እንደምታስባቸው አይደለም። እሷ ሳሚ ሆነ የቀረበች አንተ ጭንቅላት ውስጥ የሞላውን ጥላቻ ለማስወገድ ብቻ ብላ እንጂ። ስለዛ ነገሮችን ወደፊት ብንወስዳቸው መልካም ይመስለኛል። እናትም ብትሆን ሴት ናት። ደራሲዋ ጓደኛ ምርሶታን ቀጥላለች። እኔም አሁን በጣም ግራ እየተጋባሁ ነው። ፍቅር ወይስ ስልህ